መጽሐፍ ቅዱስ ያዛችሁ ማርቆስ ምዕራፍ 9 ላይ ብዙዎቻችሁ ይህን ቃል ታውቁታላችሁ ግን ያው ጌታ በዚህ ማለዳ ወደ ውስጥ ያምጣዋል ቁጥር 17 ከሕዝቡም አንዱ መመልሶ መምህር ሆይ ዲዳ መንፈስ ያደረበት ልጅ ወደ አንተ አጥቻለሁ በያዘው ስፍራ ሁሉ ምን ይለዋል ይጥለዋል አረፋም ይደግፋል ጥርሱንም ያፋጫል እንዲያው ይጥለዋል ደቀ መዛሙርቱ እናናገርኳቸው አልቻሉ ሊጸልዩልን ሞከሩ ግን አልቻሉ ማለት ነው እርሱ መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ እስከ መቼስ አልታገሳችሁም አይነት ነው ወደ እኔ አምጡት አላቸው ቁጥር 20 እርሱ ባየው ጊዜ ያ መንፈስ ወዲያውም አንፈራገጦ ወደ ምድረ በዳ ወደ ምድርም ወርቆ አረፋም እየደፈቀ ተፈራገጠ አባቱንም ይህ ከያዘው ስንት ዘመኑ ነው ብሎ ጠየቁ እርሱም ከሕፃንነቱ ጀምሮ ነው ምን ያለው የያዘው ከምኑ ጀምሮ ነው ከሕፃንነቱ ጀምሮ ነው አለውና ሊያጠፋም ወደ እሳትም ወደ ውሃም ምን ይለዋል ይጥለዋል ኢየሱስም ቢቻለስ ብሎ ሲጠይቀው ኢየሱስም ቢቻለስ ትላለን ለሚያምን ሁሉ ይቻላል ጮክ በሉና ለሚያምን ሁሉ ይቻላል ወዳውኑ ብላቴናው አባቱ ጮኸ አምናለሁ አለው አለማመኔን ምን አድርገው እርዳዋል ኢየሱስም ህዝቡን እንደ ገናስ ይራወጥ አይቶ እርኩሱ መንፈስ ገሰጸውና አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ ከእርሱም ምን በል ውጣ ከእንግዲህም አትግባበት አለው ጮኸም እጅግም አንፈራቅጦ ወጣ ብዙዎችም ሞት እስኪሉ ድረስ እንደ ሞተ ሆነ ኢየሱስ ግን ይላል እጅቃና ደስ ይላል ኢየሱስም ግን እጁን ይዞ አስነሳው ጮክ በሉና ኢየሱስም በሉ ግን በሉ እጁን ይዞ አስነሳው አቆሞ አጠገብ ያለው ሰው ነገርህን በሉ ጮክ በሉ እጁን ይዞ ያቆመዋል ያስነሳዋል እጃችሁ ከፍ አድርጉና ያስነሳዋል ጌታ ኢየሱስ ጋር አንድ ሰው ከመምጣቱ በፊት ደቀ መዛሙርቶቹ ምን አለ? ከልጅነቱ ጀምሮ ልጄን ክፉኛ ጋኔል ይዞታል ዲዳና ደንቆሮ አድርጎታል እሺ አውጡት ይሄንን መንፈስ ብሎ ለደቀ መዛሙርቶቹ ሲሰጥ ደቀ መዛሙርቶቹ ምን አደረጉት ይላል? ጸለዩና ሊያወጡ አልቻሉም አለመቻላቸውን ባወቀ ጊዜ ዋናው መምህር ጋር ወሰደና አንተ ማውጣት ትችላለህ አንተ ጋር የሆነ ነገር አለ ኢየሱስ አንተ ጋር የሚከተሉ ሊያወጡ አልቻሉም ማለት ኢየሱስም ዞር አለና አንተ ጠማማ የማታምን ትውልድ ሆይ እስከ መቼ ነው ማታምነው እያለ ኢየሱስ ገሰጻቸውና አምጣው ሌላ ያንን ክፉን ጋኔንን ገሰጸው ይላል ገሰጸውና አንፈራገጠው ሰውንም ህዝቡንም ረበሸ ይላል ከዛ በኋላ ምን ሆነ ስትሉ ደግሞ ኢየሱስ ያንን ጋኔልን ገሰጸው የሚለው ቃል ደስ ይለኛል ገሰጸው እስኪ አጠገብ ያለው ገሰጸው ወልስ እና ገሰጸው ይልና አንፈራገጠው ህዝቡንም ረበሸ ይላል የሚገርማችሁ ነገር ይሄንን ከማድረጉ በፊት ሰውየው እንደዚህ ያለው ኢየሱስ እስኪ ቢቻለስ አለው አጠገብ ያለው ሰው እዚህ ቤት ቢቻለ አይሰራም በሉ ቢቻለ እስኪ ሞክር ያንተ ደቀ መዛሙርት ወቀን ሙሉ ውሎበታል ለፍቶበታል ሊያስወጡት ግን አልቻሉም ሊያስወጡት አልቻሉም ቢቻለስ ብላችሁ የመጣችሁ ሰዎች እዚህ ቤት ካላችሁ ተሳስታችሁ እዚህ ቤት የማይቻል ነገር የለም እንዴ ወነት እንደ ቢቻለስ እኔ ነው ቢቻለ ያልከው አለ እኔ መለኮት እኮ አምላክ ፈጣሪ አንተ ነህ ፈጠርኩት እኮ እኔ ቢቻለ ትላለ ኢቭን ይሄንን ልጅን ያዘው ጋኔልን ራስህ ፈጠርኩት እኔ ነኝ አለ ጋኔሉን ራስህ ፈጠርኩት እኔ ነኝ እኔን እንደ ቢቻለ ትለኛለ አንደኛ የዚህ ሰውዬ ልጅ ጋኔል እስከ ስንት አመት ይላል ከምኑ ጀምሮ ይላል ከልጅነቱ ከህፃንነቱ ጀምሮ ምን አርጎታል ይላል ምን አርጎት ነበር ይላል ተንከባክቦት ነበር ይላል ምናምን ምግብ እየሰጠው ነው አይደለም ከህፃንነቱ ጀምሮ ምን አርጎታል ይላል
ይዞት ነበር ይላል አስሮት ነበር ይላል ዶንቆሮና ዲዳርጎት ነበር ይላል የሚገርም ነገር አንዳንዶቻችሁን ሰይጣን ይመጣና ለ10 አመት የሆነ ነገር ይሰጣችኋል ለ20 አመት ለምናምን አመት እኔ ልንገራችሁ ዛሬ ከልጅነት ለምን አይሆንም ሰይጣን መጥቶ ያያዘ አንተን ነገር ጤናን ሊሆን ይችላል ኢኮኖሚ ሊሆን ይችላል ፋይናንሻሊ ነገር ሊሆን ይችላል ዛሬ ላያችሁ ላይ ተነብያለሁ ጄ ባያዘው እጅ ላይ ቃልና አወጣለን ማንነቱን የሚያሳይ በጌታ በኢየሱስ ያንቺን ነገር ያዘ እባብ ይከደል ያንተን በረከት ያዘ እባብ ይከደል እስቲ ቻቹ ዘርጉና ይከደል በሉ ትዝላችሁ አለያችም ሴት ከናናይቷ ሴት ኢየሱስን እየተከታተለ ልጅዬ ጋኔን በክፉኛ ይዞታል አይደል ያለችው በክፉኛ ምን ብሎታል ይዞ መምሮ ይዞታል ባክ ቶሎ ልጅዬ ፍታ ምናም ጨቀጨቀች ነዘነዘች ይላል ሚገርመኝ ቃል እኮ ምንድነው ሰይጣን ያዘባችሁ ነገር ምንድነው የተያዘብሽ ጤንነት ነው ትዳር ነው ምንድነው የተያዘባችሁ አንዳንዱ ሰይጣን ደማቸውን ይዟል በኤችአይቪ በካንሰር በተለያየ አይነት በሽታ የተያዙ ሰዎች እዚህ ውስጥ አሉ። እግዚአብሔር እንደዚህ ነው ያለ የተያዘብህ ነገር በዚህ ማለዳ ይለቀቃል። ማካፍላችሁ ርዕስ ይሄ ለሚያምን ሁሉ ይቻላል። አጠገብ ያለው ሰው ገፋ አድርግና ለሚያምን ሁሉ ይቻላል። አንተ አምነህ ብቻ መጥተህ ከሆነ በል ዛሬ ማታ ወንስ የምስክርነት ምሽት ነው ወይ? ዳመነ ሶጮ አሜን ይበል። አሜን። ታንቺ ዛሬ የሚተበቀው ነገር ነብይ መስፍን እጁ መጥቶ ባይጭንብም እንኳን በመግባት እዚህ ግቢ በመግባት የሆነ ስራ ይሰራል። አሜን። የተስማማ ብቻ እጁ ከፋሩ አሜን። አሜን። ምንድነው ሰይጣን በክፉኛ ያዛችሁ ነገር? ጤናችሁን ያዘ፣ ኢኮኖሚያችሁን ያዘ። በፍርድ ቤት የተያዘ ነገር አለ፣ በሆስፒታል የተያዘ ነገር አለ፣ በመስራ ቤት የተያዘ ነገር አለ። ከልጅነቱ ጀምሮ ልጁን ይዞበት ነበር። ማ ጋኔ ሰይጣን አስሮት ነበር ይላል። መጣና ኢየሱስን እንዲያል ቢቻል እስኪ አንተ ልጅ እንጻውጣ። ይሄንን ልጅ አንዳንዴ ሰይጣን ምን ላይ ይጥለዋል? በእሳት ላይ ይጥለዋል። ጨረቃ ሳይነሳበታል። እንደዚህ እንደዚህ ያደርጋል። ግን አንተ እጅ መፍቴ እንዳለ አምናል። አንተ እንኳን ይሄ ፕላስቲክ ወንበር አሁን የተቀመጥከው ወንበር አይጥለኝም ብለን የተቀመጥከ አምን ሆነ የተቀመጥከ 100 ኪሎ ምናምን ኪሎ ነ 100 ኪሎ ካልጣለ ይሄ ፕላስቲክ ሰው ሰራሽ ካልጣረ እንዴት እግዚአብሔር አንተን ይጥላል? እኔ እኮ ይገርመኛል ሰው ወንበሯን የምታምኝ ያክል እንኳን ኢየሱስን እመኝ። የእውነት ነው ምልሽ ወንበሩን እኛ ይሄንን ሰው ሰራሽን አምነን እንኳን አይጥለንም ብለን እንቀመጣለን። ወንበር ካመንክ እንዴት እግዚአብሔርን ማመን ይጋግዳል? ተፈውሳል ይባላል። ትላንትና ወዲያ ሰኞ ሴትዮዋ ስትመሰክር እሁድ ፈጥኖ ይፈርድላቸዋል የሚለውን ትምህርት ስትማር በቃ እጅ አልጫንኩባትም። ቃሏን ብቻ ተቀበለች። ደማ ውስጥ ኤችአይቪ ነበር። ቃሏን ተቀበለች። ቀጥታ ሆስፒታል ሪፈራል ሆስፒታል ነው ሄደች። ምን ነው ሲባል በቃ የሆነ ቃል ወጣል መርምረኝ ምን ኤችአይቪ መርምረኝ። ነገሩ ተገልብጧል ተብሏል። በቃ ደሜ ውስጥ ያለ ኤችአይቪ ተነስተዋል መርምረኛል። ቆነስ ያሜን በለ። እዚህ ቤት ካላመንክ ስራ እየፈታ ነው። ና ያመነ ሰው ዛሬ ግን ፎስ ይዘው ይወጣል። አሜን። በረከቱን ይዘው ይወጣል። አሜን። ሲበረከተን ይዘው ይወጣል። አሜን። እኔ እንን ነው በመንፈስ እያየሁ ያለሁት። ቁጥር ስፍር የሌላቸው ሰዎች ዛሬ ከዚህ ቤት ምስጋና ይዘው ይመለሳሉ። አሜን። እግዚአብሔር ይሄንን አደረገልኝ ይያሉ ይመለሳሉ። ኢየሱስ የዚህ ሰውዬ ልጅ ኬዝ ምንድነው ስትሉ ሰይጣን ምን ያደርጋል ስትሉ በምን ውስጥ ይጥሏል? በእሳት ውስጥ ይጥሏል። ቀጥሎስ በምን ውስጥ ይጥሏል? በውሃ ውስጥ ይጥሏል። ምን ሳይነሳበታል? ጨረቃ ምናም ሳይነሳበታል። ይሄንን ሁሉ ከምኑ ጀምሮ ይላል? ከህፃንነቱ ጀምሮ ነው የሚለው። ስንት አመት ነው ያንተን ነገር ሰይጣን ያዘ? ስንት አመት ነው ያንቺን ነገር ያዘ? አንዳንዱ እዚህ ውስጥ ዳሩ ተይዟል። ኩላሊቱ በጣም አንድ ነገር የተያዘባችሁ ሰዎች አለ። እባካችሁ በእምነት መንፈስ እኮ መጣና እንደዚህ ያለ በቃ ሰለቸኝ። ኢየሱስ ጋር ሰውየው መጥቶ ምንድነው ያለው? ሰልችቶኛል ገላግለኝ ያለው። አጠገብ ያለው ሰው ይገላግላል የኛ ጌታ ነው።
እና እንደዚህ ያለ በችልችን ሞክራት አለው እኔ ጋር በችል የሚል ቃል ለሚያምን ሁሉ ይሄን ወርድ ሲያወጣ ሰውየው መልሶ አለማመኔ እርዳው ይሄን ስንፍና ስለተናገርኩ አጠገባችሁ ያለው ሰው ያንተን ነገር እግዚአብሔር ይሰራል ወይ ቀኝ እጃችሁ ከፍ አድርጉና ለሚያምን ሁሉ ይቻላል ጮክ በሉና